ጆዜ ይናገራሉ፣ ማራዶናን ሁለት ጊዜ አይቼዋለሁ፣ ፔሌን አይቼው አላውቅም። ነገር ግን አሁን ባለንበት ዘመን ዳግም ሊፈጠር የማይችል አንድ ምርጥ ሰው አለ። እሱ አስደናቂ ነው፣ የጎል ማሽን ነው። እሱ የማይታመን ተጫዋች ነው፣ ልክ እንደ ዚዳን ነው። ክርስቲያኖ ሮናልዶ ይባላል። ሮናልዶ እሱና እሱ ብቻ ነው፣ ሌላ ሮናልዶ አይኖርም። አራት የዓለማችን ምርጥ ተጫዋቾች አሉኝ። ካንቶና፣ ጊግስ፣ ሮናልዶ እና ስኮልስ ይባላሉ። ክርስቲያኖ ሮናልዶ ከሶስቱ ይበልጣል። በአሰልጣኝነት ዘመኔ እሱን የሚፎካከር ተጫዋች አላየሁም፣ ወደፊትም አይመጣም። እሱን በማወቄ በማሰልጠኔ ኩራት ይሰማኛል ሲሉ አሌክስ ፈርጉሰን ይናገራሉ። በጫማዎች ውስጥ አስማቶች አሉ። ስለ እሱ ስታስብ እሱ ፈጣንና በኃይል የተሞላ ተጫዋች እንደሆነ ትገነዘባለ። እሱ በቴክኒክ የተሞላ ራሱን የሚቆጣጠር ሰው ነው። በኳስ ማንኛውንም ነገር ማድረግ እንደሚችል ያምናል። ያ ኮንፊደንሱ በእውነቱ ልዩ ያደርገዋል ሲሉ የቀድሞ የፖርቹጋል ተጫዋች ዩሲቢኤስ ይናገራሉ። ስለ ክርስቲያኖ ሮናልዶ የተነገሩ ውዳሴዎች በርካታ ቢሆንም ለመግቢያ ያክል ጥቂቶቹን አድርሻቸዋለሁ። ክርስቲያኖ በርካታ አስገራሚ እንዲሁም አስተማሪ ታሪኮችን በ38 ዓመታት ውስጥ አሳልፏል። እኔም ከአስገራሚ ታሪኮቹ ውስጥ አስሩ መርጬ ጀባልላችሁ ዝግጅቴን ጨርሼ ከተፍ ብያለሁ። አስረኛ፣ ሮጀር አቲቸር። ስንቶቻችሁ ናችሁ ክርስቲያኖ ልጅ እያለ አስቸጋሪና አመፀኛ እንደነበር የምታውቁት? ክርስቲያኖ ክፉና ደጉን ባለየበት በለጋ እድሜው በሚማርበት ትምህርት ቤት አስተማሪው ላይ መቀመጫውን ወርውሮበት ከትምህርት ቤት እስከ ወዲያኛው ተባሯል። ይህን ያደረገውም አስተማሪው ለክርስቲያኖ ክብር ባለማሳየቱና የክርስቲያኖን ክብር የሚነካ ንግግር መናገሩን ተከትሎ ነበር። እናቱም ተጠርታ ልጇ በአስቸጋሪ አመሉ አብሯቸው እንደማይቀጥልና እንዳባረሩት ነገሯት። ታዲያ ይህ ክስተት የክርስቲያኖን ሕይወት እስከ ወዲያኛው ቀይሮታል። ክርስቲያኖ የኳስ እንጂ የትምህርት ፍላጎት እንደሌለው የተገነዘበችው እናቱ ሌላ ትምህርት ቤት ማስገባት እየቻለች ለልጇ ፍላጎት ቅድሚያ ሰጥታ ትምህርቱን ትቶ ሙሉ ለሙሉ ኳስ ላይ እንዲያተኩር ፈቀደችለት። ዘጠነኛ፣ CR7 ቻሪቲስ። የክርስቲያኖ እጆች ለበርካታ ችግረኞች ተዘርግተዋል። ክርስቲያኖ 2012 ላይ የወርቅ ጫማውን 1.5 ሚሊዮን ዩሮ በመሸጥ በጋዛ ለሚገኙ ሕፃናት የትምህርት ቁሳቁስ እንዲውል አድርጓል። ክርስቲያኖ ከሱናሚ የተረፈ ሕፃን ከችግር አንስቶ ኳስ ተጫዋች እስከ ማድረግ እንዲሁም በከፍተኛ ህመም ለሚሰቃዩ ለአእምሮ ቀዶ ጥገና የሚውል 83,000 እና 165,000 ዶላር በመለገስ በርካቶችን ከሞት ታድጓል። ክርስቲያኖ በሴፍ ደ ችልድረን፣ በዩኒሴፍ እና በወርልድ ቪዥን አምባሳደርነት በማገልገል የኮሮና ቫይረስ ወረርሽኝ በተባባሰበት ወቅት ለፖርቹጋል ሆስፒታሎች 1 ሚሊዮን ዶላር ለግሷል። የክርስቲያኖ ለጋስ እጆች በቅርቡ በቱርክና ሶሪያ በመሬት መንቀጥቀጥ ለተጎዱ ሰዎች ድጋፍ ከማድረግ አልቦዘኑም። ኮከቡ ለጋስነቱን ከማሳየት በዘለለ ለዝነኞች ምሳሌ መሆን ችሏል። ስምንተኛ፣ ጃምፒንግ ፓወር። ክርስቲያኖ ከ800 በላይ ግቦች ሲኖሩት 112 ግቦቹን ያስቆጠረው በጭንቅላቱ በመግጨት ነበር። ይህም በታሪክ ብዙ የጭንቅላት ኳሶችን ያስቆጠረ ተጫዋች አድርገዋል። ታዲያ እኒህን ግቦቹን በግንባሩ ሲያስቆጥር ከተለምዶ ውጪ በሆነ መልኩ ከምድር ከፍ ብሎ በመዝለል ነበር። ብዙዎች የክርስቲያኖ ከፍተኛ ዝላይ ልብ ማለት የጀመሩት ጁቬንቱስ እያለ ቢሆንም ነገር ግን ክርስቲያኖ በከፍተኛ ሁኔታ የዘለለው በ2012 በአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ሪያል ማድሪድ ከዩናይትድ ጋር ሲጫወት ነበር። በጨዋታውም 41.7 ኢንች የዘለለ ሲሆን ዝላዩ ከአማካይ የባስኬትቦል ተጫዋቾች ዝላይ በላይ ነበር። ከፍተኛው የባስኬትቦል ዝላይ ሆኖ የተመዘገበው የማይክል ጆርዳን ሲሆን በ1984 ዓ.ም 48 ኢንች ከምድር ከፍ ብሎ ዘሏል።
ሰባተኛ fat percentage ክርስቲያኖ ሮናልዶ ታላቅ እግር ኳስ ተጫዋች ከመሆኑ ባሻገር በሜዳው ላይም ሆነ ከሜዳው ውጪ ለደጋፊዎችና ለተቺዎቹ አድናቆትን የሚያሰጠው የተስተካከለ የሰውነት አቋም አለው። ክርስቲያኖ ከማክሰኞ ውጪ ባሉ ቀናት ከትሬኒንግ በተጨማሪ የግል ስፖርቶችን ይሰራል። ክርስቲያኖ ለጁቬንቱስ ከመጫወቱ በፊት ባደረገው መደበኛ የሕክምና ምርመራ ከአብዛኛው የቡድን አጋሮቹ ብሎም ከ20 ዓመት ታዳጊ የበለጠ ብቃትና ቅልጥፍና ነበረው። በጊዜው ሮናልዶ 7% የሰውነት ስብ ብዛት ሲኖረው ሌሎች እግር ኳስ ተጫዋቾች በአማካይ ከ10-11% ስብ አላቸው። ከዚያም በተጨማሪ መስኩላር ማሱ ወይም የጡንቻዎቹ ብዛት በጊዜው 50% ነበር። በሱ ዕድሜ የነበሩ እግር ኳስ ተጫዋቾች ደግሞ በአማካይ ከ40-45% መስኩላር ማስ እንዳላቸው ተመዝግቧል። ስድስተኛ ኒክኔም የሮናልዶ የልጅነት ቅጽል ስም ክራይ ቤቢ ነበር። ይህ የተባለበት ምክንያትም በየትኛውም ቦታ ለለቅሶ ቅርብ መሆኑን ተከትሎ ነበር። እናቱ ክርስቲያኖ ልጅ እያለ የቤት ሥራ መስራት እንደማይወድ ከትምህርት ቤት መጥቶ ራት ለመስራት ከፊቱ ዞር ስትል በመስኮት ዘሎ ወደ ሜዳ እንደሚሄድ ተናግራለች። ከዚያም በተጨማሪ ክርስቲያኖ አብረውት ኳስ በሚጫወቱ እኩዮቹ ሊትል ቢ ወይም ትንሿ ንብ የተሰኘ ቅጽል ስም የተቸረው ሲሆን ይህ የተባለበት ምክንያትም ልጅ እያለ ፈጣን በመሆኑ እኩዮቹ ከእግሮቹ ኳስ ለመቀማትና ለመያዝ ስለሚቸገሩ ነው። አምስተኛ ሂስ ቤስት ፍሬንድ ክርስቲያኖ ታዳጊ እያለ አልበርት የተባለ የቅርብ ጓደኛ ነበረው። ሁለቱም ኳስ መውደዳቸውና ፕሮፌሽናል እግር ኳስ ተጫዋች የመሆን ፍላጎታቸው ያመሳሰላቸዋል። ታዲያ አንድ ቀን ከስፖርቲንግ የመጡ መልማዮች ክርስቲያኖና አልበርት ወደሚሰለጥኑበት አካዳሚ በማምራት ቡድን ካዋቀሩ በኋላ በጨዋታው ብዙ ግብ ያስቆጠረ አንድ ተጫዋች ምልመላውን አልፎ ወደ ስፖርቲንግ አካዳሚ ይሄዳሉ። በጨዋታው ላይም ክርስቲያኖ፣ አልበርት እንዲሁም ሌሎች ታዳጊዎች አንዳንድ ግብ አስቆጠሩ። በስተመጨረሻም ኳስ አልበርት እግር ደርሳ ግብ ማስቆጠር እየቻለ ለጓደኛው ለክርስቲያኖ አሲስት አድርጎ ክርስቲያኖ አስቆጥሮ ምልመላውን አለፈ። ክርስቲያኖም ከጨዋታው በኋላ ለምን ሲል ጥያቄ ያቀረበለት፣ የአልበርት ምላሽም አንተ ከኔ ትሻላለህ የሚል ነበር። አልበርትም ክርስቲያኖ ከተመረጠ ከጥቂት ዓመታት በኋላ ኳስ መጫወት አቆመ። ከዓመታት በኋላም ጋዜጠኞች የአልበርት መኖሪያ ቤት ሲያመሩ የሚያዩትን ማመን ከብዷቸው ነበር። አልበርት ቅንጡ ቤትና ያማሩ መኪናዎች ነበሩት። ጋዜጠኞችም ጠየቁት፣ ይህ ሁሉ ሀብት ከየት መጣ? አልበርት መለሰ፣ ክርስቲያኖ ሮናልዶ። አራተኛ CR7X ክርስቲያኖ ከ2010-2015 ባሉት ዓመታት ውስጥ አይሪና ሻይክ ከተባለችው ሩሲያዊት ሞዴል ጋር በፍቅር የቆየ ሲሆን ለአምስት ዓመታት የዘለቀው ፍቅራቸውን ምክንያታቸውን ይፋ ሳያደርጉ እንደተለያዩ አስታወቁ። ያን ዕለት ማታም አይሪና ሻይክ በኢንስታግራም አካውንቷ ላይ እንዲህ የሚል ጽሑፍ ፖስት አደረገች። እኔን የምታውቁኝ ወይም የምትከተሉኝ በክርስቲያኖ ምክንያት ከሆነ አሁኑኑ አንፎሎ ወይም እኔን መከተላችሁን አቁሙ የሚል መልእክት የያዘ ነበር። ጽሑፉ በተለቀቀ 24 ሰዓት ባልሞላ ጊዜያትም 11 ሚሊዮን ሰዎች አንፎሎ ወይም እሷን መከተል አቁሙ። ነገሩም በጊዜው ትልቅ መነጋገሪያ ሆኖ ነበር። ሶስተኛ ሁካ ብራንድ ዝነኞች ትልቅ መሳሪያ ናቸው። ሲፈልጉ ሀገር ማልማት፣ ሲያሻቸው ደግሞ ከኒውክሌር ባልተናነሰ ሀገር ማፍረስ ይችላሉ። ታዲያ 2020 ላይ የሆነው ይህ ነበር። ክርስቲያኖ ሀገሩ ፖርቹጋል ከሃንጋሪ ጋር ከምታደርገው ጨዋታ አስቀድሞ በፕሬስ ኮንፈረንስ ላይ ሁለት የኮካ መጠጦች ቀርበውለት
ሁለቱን አንስቶ በመትካቸው የውሃ መጠጥን በማስቀመጥ ውሃን ፕሮሞት ማድረጉና ውሃ ህይወትን እንደሚያድን መግለጹን ተከትሎ በሰዓታት ውስጥ የኮካ ካምፓኒ አቤቱታ አቀረበ። አቤቱታውም በክርስቲያኖ ኮካ ለመፈለግ ዙሪያ ሳይሆን በክርስቲያኖ የአራት ሰከንድ ድርጊት ምክንያት ኮካ ፈላጊዎች ከተለምዶ በማሽቆልቆሉ ነበር። ሁለተኛ፣ ሲአር 7 ጁኒየር። ክርስቲያኖ በአጠቃላይ 6 ልጆች ሲኖሩት አንደኛዋ ሴት ልጁ እንደተወለደች የሞተች ሲሆን የልጁ ሞት በእሱና በቤተሰቡ ላይ ከባድ ችግርን እንዳመጣ ከፒርስ ሞርጋን ጋር ባደረገው ቃለ መጠይቅ ላይ ተናግሮ ነበር። ታዲያ የክርስቲያኖ የመጀመሪያ ልጁ ክርስቲያኖ ጁኒየርን በተመለከተ ዛሬም ድረስ ያልተመለሰ እንቆቅልሽ አለ። እሱም የወላጅናቱን ማንነት ይፋ ባለማድረጉ ነው። ብዙዎች የቀድሞ ፍቅረኛው የአይሪና ሻይክ ልጅ ቢመስላቸውም ክርስቲያኖ ከእሷ ልጅ እንዳልወለደና ጊዜው ሲደርስ የልጁን እናት ይፋ እንደሚያደርግ ተናግሯል። አንደኛ፣ ጆርጂኒያ ሮድሪጌዝ። አሁን ደግሞ ክርስቲያኖን ልጅ በልጅ ያደረገችውን መልከ መልካሟን ፍቅረኛውን ላስተዋውቃችሁ። ፍቅረኛው ያልኳችሁ ጋብቻ ባለመፈጸማቸው ነው። ጆርጂኒያ ሮድሪጌስ ትባላለች። የልጅነት ህልሟ ዳንሰኛ መሆን ነበር። ነገር ግን ወላጆቿ ገንዘብ ስላልነበራቸው የዳንስ ትምህርት ቤት ማስገባት አልቻሉም ነበር። ጆርጂኒያ የተለያዩ ስራዎችን በግሏ የሰራች ሲሆን ከስራዎቿ ውስጥ አስተናጋጅ እንዲሁም የሽያጭ ስራዎችን ሰርታለች። ጆርጂኒያ ከክርስቲያኖ ጋር የተዋወቀችው 2016 ላይ ሲሆን በሰዓቱም በማድሪድ ውስጥ በወር 250 ፓውንድ እየተከፈላት በጉቺ ሱቅ ውስጥ በሽያጭ ሰራተኛነት እየሰራች ሳለ ነበር። ምርጦቼ፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። በቀጣይ ባሪ ቪዲዮ እስከምንገናኝ ላይክ እና ሰብስክራይብ በማድረግ አብሮነታችሁን አሳዩኝ።